የሳምንቱ የተንቢት የፈውስና ነጻ የሞጣት ልዩ ፕሮግራም እሁድ ሚያዝያ 23 እና ማክሰኞ ሚያዝያ 25 በቢሾፍቱ ከተማ የተቀበለ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደር ሳጥቤ ይካሄዳል። የፕሮግራም ብዙዎች ከስራታቸው የሚፈቱበት፣ ብዙዎች ከደውያቸው የሚድኑበት፣ ታላላቅ ትንቢታዊ መገለጦች የሚሆንበት፣ ነፍሳት ከጨለማ ወደሚደነቅ ብርሃን የሚፈልሱበት ልዩ ጊዜ ነው። በዚህ ዕለት እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰላቀውና ነቢይ ሳራ አብራሂም እናንተን በኃይልና በስልጣን ያገለግሏችኋል። ታዲያ ቢሾፍቱ ቀበሌ 02 ጣጅማ ድልድይ አካባቢ በመትገኙ ቤተክርስቲያናችን አጥቢያ ከማለዳው 1 ሰዓት ጀምሮ በመምጣት የበረከቱ ተካፋይ ይሁኑ። ከቅባቱ ፍረት የተነሳ ቀንበር ይሰበራል።